ቆይ እስኪ ያው ያው ያደረገችበትን ወይ እናቴ ስታረግ ያየሁት እኔ ማለት ነው። ይሄ ካሜራ ግን ሙሉ ይሆን እንዳለው ማለት ታርገዋል። ሱሪ ላ በደንብ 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 እንዴ! ምንድን ነው አንተ እንደዚህ? አይዋ ቶሎ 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 ሳብ ሳብ እንደዚህ በንትር ማለት ነው። ሳብ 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 አረቃ ፈጅ ኖ እንደዛ አይደለም። እንደዚህ አድርገስ እንደዚህ አይዋ ዘገቅ ቢያ እየተነተ በስነ ስርዓት እንዴ! ምንድን ነው? አረ በስነ ስርዓት ወላሂ ተቃጠለብሽ። አንተ እኔ ላገንፋኔ እንቅረጹኝ ግን ከእንትኔ በላይ ከገቤ በላይ ማለት ነው። አረ እንዳይቃጠል ባላ ወይኔ አገናፋ ፈት ጥላለህ ይላል እንትኑ አረረ እንዳያል ብቻ እንዳያል አረረ ስነ ስርዓት አገንፋ አረ ወዲ አንተ እኔ ላገንፋ ቆይ እንካ እንደዚህ ይሄን ብቻ ገንፎ ብቻ ነው የምትቀርጸው እኔ እንዳትቀርጸኝ አንተ ይሄ እኔን እንዳትቀርጸኝ አቀራረስ እንደዚህ እኔን አታስገባኝ በአላ እንደዚህ ገንፎ ሲገንፎ ማለት ነው እንደዚህ አንተ እኮ እንዳለ ልታሳርሩ ማለት ነው ዋይ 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 ያዝ በለው የሀገሬ ልጅ። እኛ ራዮች ራዮች እንዲህ ነው ገንፎ እናገባ። አታስገባኝ ገንፎን ብቻ ነው የምፈልገው ሳናወርድ ማለት ነው። እንዲህ ከበር ማሻአላ አርገ ማን ነው ይበቃል እንደንትን ይህ ገንፎ ነው ያው ወላሂ ገንፎ አልወርድም አለ ወይ ማለት ወላሂ ማስቲካ ነው ያው ተለ እንዴት ነው የሚበላው ይሄ እኮ በማንኪያ ነው ተለ እንዴት ነው የሚበላው ወይኔ ማላላት የምር ተላላትሽ አይዋ ሲያውርጅ ገንፎ ብቻ ወይ ስገልብጠው ታይታላችሁ ማለት እኔ ነኝ ግን ያገነፋሁት። በነገራችን እኔ ነኝ ውሸታ ማለት። ለማንኛውም ሁለታችንም ነን ያገነፋ ነው። ቆይ ታበጃጀው ማለት ነው። አይዮ አይዮ ወይኔ ይልሃል ታመጣና ይሄን ቁጭ አደረግሽበት የምር ላዚም እዚህ ጋር እንዴት አደረጋለሁ? ሲኑን አስገባችበት። ቆይ እዛው እንዳለ ያ እዚህ አታምጣ፣ እዛው ገንፎ ላይ ብቻ በርበሬ እዚህ ውስጥ ነው የምናደርገው። ሴትነት ይልሃል። የለውም የምር። በእርግጥ በርበሬ እንትን ላይም ነበር ማድረግ የነበረብን ነሳ፣ እዛ ማፊያው ላይ ማለት ነው። ግን እኛ ዋይ አይዲነን ያ አይዲ ትላለህ ማለት ነው። አይድንነኛ ያሳዝናል፣ ያሳዝናል። ትጠራለህ፣ አገናፋ ትጠራለህ። ቆይ ይኸው ያደረገችበትን ወይ እናቴ ስታረግ ያየሁት እኔ ማለት ነው። ይሄ ካሜራ ግን ሙሉ ይሆን እንዳታም በኋላ እንዴት ነው ገንፎ? ቢስሚላ ትላል። በዚህ ከሞ ያለ ፍቅር ያሸንፋል ይላል። አስትዬ የኔ ቆይ ያለብ ብሉ እንጂ ምንድን ነው አዳ ገንፎ ትጠላለህ አባቴ? ባለሙያ ናት። ባለሙያ ሌላ ነው። ወላሂ ወላሂ እስኪ መስክሩ። ይጠፍታንሳ መጭ ትበያለሽ እናንቺ ቋጣሪ
ትንሽ ትንሽ ትብላለች እንደዚህ እያደረገች ማለት ነው። ወላሂ ጥማን ዘባድ የሌለው ነው እንጂ እየበላን ነው። እንብላ። የተገነፋው ገንፎ ማለት ነው። ላጉርስ ወይ እንዴት ይቆረሳል? አረ ወላሂ እስኪ ገንፎ የሚታወቀው እንደዚህ አድርገው እጅህ ላይ ካልያዘ እንደዚህ ስታደርገው አይይዝም። ገንፎ በቅቤ ወዳን ቀልቤ ኖ አረ በማንኪያ እየበሉ እኔ እኮ በማንኪያ የሚበላ ሰው አልወድም። እኔ ማንኪያ አልወድም ነበረ ግዱ ነው። ምን ማለት ነው እሱ? በጣም እንትን ይላል። ረናው ደግሞ ሄደው ማንኪያ አምጥተው ማንኪያውን ደብቄባቸው ነበር። ማንኪያ ሄደው አምጥተው አንድሮ ማለት ነው። ለማንኛውም እኛ ክላሳችንም ሳሎናችንም አንድ ክላስ ብቻ ትኖራለህ አባቴ። አስዬ እንዴት ነው ተመችሽ? ገንፎ በጣም ምርጥ ነው። ገንፎ በጉራጌ ምን ይባላል? ምን እንደሚባል በጉራጌ ገንፎ ነው የሚባለው? ወይ አይ ገንፎ ገንፎ ነው የሚባለው። በጣም ምርጥ ነው። ባለሙያ ናት እውነት። ይሄ 3 ቀኔ ነው እዚህ ቤት የምትሰራው ወጥ። ለምንድን ነው የማታግዙኝ? እኔ ምግብ ስራ ለምንድን ነው የማታግዙኝ? እኔ ላግዛ ሲሄድ እሺ አትለኝም። ለዛ ነው ቤት ግን ታጸጃለሽ? አዎ ቤት ግን ያው እንትን ነው። ትንሹስ ምን ይሰራል? ተነስቶ ከእንቅልፉ ትንሹማ አልጋ ያነጣጥፋል። አዎ ያነጠፈው አልጋ ይሁት። እውነት በጣም ጎበዝ ነው። እኮ የሆነ ልጅ ነው በጣም የነቃ ማለት ነው። እውነት ስሬስ ቀልጣፋ ልጅ ነው የሚውለው። በጣም ቀልጣፋ ልጅ ነው የነቃ ማለት ነው። እውነት በጣም ደስ ይላል። እና በዚህ አጋጣሚ ሰብስክራይብ አድርጉልኝ ሁለቱንም ማለት ነው። እዚህ ጋር ሻይ ያለ አሳድጉልኝ። ይኖራል ግን አይጣፍጥም እያልኩም ይብላብት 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 በኋላ ትቀርጭ ምን ማለት ነው? በኋላ ተነሻሽ ምር አሳዘነኝ። ወላሂ ዘሜን አጠጥፎ ችግር የለም ቅረጭ፣ ችግር የለም። እንግዲህ በጣም እንወዳቸዋለን። ወጣላት ካሜራ ወጥቶላታል። ቁጭ ብለህ ገንፎን ይበላል። ድንቡሽ ቡሽ ማለት ትንሹ ሲያገነፋ ማለት ነው። አይችለዋል። በጣም ነው ያገነፋ። እውነት ወገቡ እስከሚቆረጥ ድረስ ወገቡ ቁርጥ ነው ያደረገች። እና ገንፎ አወርደህ ካገነፋህም ቤቱን አስተካከለ። እኔ ብቻ ቤት ነው የጠረኩኝ እና ገንፎዋ ገንፍቶ ምናምን አስቡት። ለሁላችሁም እንደዚህ አይነት ባል ይስጣችሁ። አሜን በሉ፣ አሜን በሉ፣ አሜን በሉ። ለእኔ መርቁልኝ፣ እንደዚህ ቁርስ ሰርቶ የሚያበላኝ ባል ይስጥሻለሁን። ይዘሻል እንግዲህ ከዚህ አስዬ ሞምድ ቀጥ በል እንጂ ምንድን ነው ማጎምጽ? አስዬ ቁርስ ሰርቶ ምግብ ሰርቶ የሚያበላሽ ባል ይስጥሽ በሉኝ፣ መርቁኝ። እስቲ እናንተ መርቁኝ። አስቱዬ የኔ ቆንጆ ገንፎ ገንፍቶ የሚያበላ ባሊስጥሽ። አሜን። ቡና የሚያፈላ ባሊስጥሽ። አሜን። የዋህ ባሊስጥሽ። አሜን ይልሃል። እንግዲህ አንተ መርቀኝ። መርቀኝ እኮ መርቄሻለሁ። ትንሽ መርቀኝ። እኔ መርቄያታለሁ። ኧረ አልመርቅ። ባሊስጣት። አሜን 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 አሜን። ጨምር አሜን ጨምር በል። ሰርቶ የሚያበላ ባሊስጣት። አሜን። አይዋ ልጅ የሚፈልግ ባሊስጣት። አሜን። አይበቃም ይበቃል። ገንፎ ደግሞ እንደዚህ የሚያገነፋ ሳይሆን ሌላ ደግሞ የሚያበላት ይህትጣት። አሜን አሜን። እውነት ለመናገር ምርጥ ነው ይሄ ገንፎ። ትንሹ እንዴት ነው? እንዴት አየኸው? ኢትዮጵያ የምትበላው ገንፎ ነው በተለይ የቡላ ገንፎ? የእናቴ ምትክ ብዬሻለሁ። ወላሂ አመሰግናለሁ። እንግዲህ በባሌ ከተመሰገንኩኝ በዚያ ላይ በማንኪያ ነው አልችልም። በእጅ እንዲያርጋችሁ ብሉት። እንዴት አለ ያው እንጀራ መበላ ኢትዮጵያ በእጄ ነው። ለምን እንደሆነ አላውቅም። አቤት እንዳያቃጥልሽ ብዙ ነው ያጎረሰች እውነት ብሉ። ምንድን ነው እንዲያርጋችሁ ብሉት፣ በስነ ስርዓት ማለት ነው። ቆንጠጥ ቆንጠጥ አትበሉ፣ እርቦና ናችሁ። ባንዴን ያጠገበችኝ ብሉ። እንግዲህ ይሄን ይመስላል ራዮች። ለ ይሞላን ወላሂ። ይህ ብቻ እንኳ ስድስት የቀረጽ ምልስ ወ እኛም ራዮች በጀግንነት በሴትነት ትላለህ እንግዲህ ወሎዮች ትላለህ። ከዛ ይቀጥላል ትላለህ። ስላዳመጣችሁን እጅግ ከልብ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኝላችሁ። ጉራጌዎች የምንታወቀው በቡላ ነው እያለች ነው እንግዲህ። ጉራጌዎች ቡላ ደግሞ ወሎ ያጠነክራል፣ ኃይል ይሰጣል። እውነት ኃይል ይሰጣል ብሎ እሺ። የቡላ ጎንፎ ማለት ነው። ምንድን ነው ቡላ? ቡላ ታቂም በእንትን የሚፈቀፈቀው ማለት ነው። በቆጮ እኔ ተፈቅፍቆ በልቻለ እንትኑ ይወጣል፣ ቃጫው ይወጣል። ከዛ በኋላ እውነት በጣም ምርጥ ነው
ይገርማል። አንተ ታውቃለህ ቡላ? ትንሽ ቡላ ታውቃለህ? ቆጮ መንበላ ነው የምናውቀው። ቡላ አያውቅም። ቆጮ መንበላ እናውቃለን። ልጅ ተነሳ፣ ደህና ሁኑ። እሺ፣ በጣም እንወዳቸዋለን። ቪዲዮን ከወደዳችሁት ላይክ፣ ኮመንት፣ ሼር